ድንቅ ውበት ግሩም ተፈጥሮ የትልቋ ኢትዮጵያ አካል ከፋይ የብዝሃነት ማሳያ መድረክ ቦቹ አብሮ የመኖር ጥንተ መገለጫ ዛሬም ድረስ አለ። የኢትዮጵያዊነት በህብረ ብሔራዊ ቀለማት ያጌጡ የአንድነትና የአብሮነት ረቂቅ ሸማ ድርና ማጎኖ የተወዳጀበት የታላቋ ኢትዮጵያ ነጸብራቅ ትንሿ ኢትዮጵያ ናት። ዛሬን ስናወሳም ትላንት አይረሳም። ለምን ቢባል ነኝ ተራሮች ስራ አንዳች ሚስጥር አለ። የሲዳማ፣ የወላይታ፣ የጉራጌ፣ የቀቤና፣ የሃዲያ፣ የማረቆ፣ የስልጤ፣ የጌዴኦ፣ የዳውሮ፣ የጋሞ፣ የጎፋ፣ የየም፣ የአይዳ፣ የባስኬቶ፣ የከምባታ፣ የአላባ፣ የጠምባሮ፣ የዶንጋ፣ የቡርጂ፣ የኮንሶ፣ የደርሼና ጎሬ ህዝቦች ያደረጉትን የሞት ሽረት ትግል በማስታወስ የእናንተ ታሪክ የሚያበቃ ሳይሆን የከፋ፣ የቤንች፣ የሸካ፣ የመኢንቲና የደቡብ ኦሞ ህዝቦች እስከ አድዋ ጦርነት መባቻ ድረስ ገባርነትን ለመከላከል ችለው እንደነበር ብቻ ሳይሆን ለመብት ለነጻነታቸው ያደረጉት ተጋድሎ ሁሌም በኢትዮጵያ ታሪክ ውስጥ ደምቆ የሚዘከር መሆኑን ላረጋግጥላችሁ እወዳለሁ። የክልል በልዩነት ውስጥ አብሮ መኖር እንደሚቻል ያስመሰከረና አርያ መሆን የቻለ ክልልና ህዝብም ጭምር ነው። እድል ይሁንዳ እርግጠኛ መሆን በማይቻልበት ሁኔታ የኢትዮጵያ ጣፋንታ ከድርጅታችን ጋር በጥብቅ የተሳሰረ ሆኖ ተሰርቷል። የክልሉ ህዝብ ለዘመናት የቆየ የብዛነት ትስስር ገመዱ በእጅጉ የጠነከረም የአብሮነት ሴትና ውጉ ዘመን የተሻገረም በልዩነት ውስጥ ውበትን በአንድነት ውስጥ ጥንካሬን ያኖረ ግሩም ህዝብ ነው። ሁሉም በመሰለው መንገድ ይሄንን ክልል በምን መልኩ እንደተመሰረተ በማወቅም ባለማወቅም የተለያዩ ትርክቶች ነበሩ ማለት ይቻላል። ጥሩ በሆነ ሰዓት እድል ለመሆኑ ምንም ጥርጥር አልነበረም። ቻሌንጅድ በሆነበት ሰዓት ደግሞ እዳ ለመሆኑ ማያጠራጥርም ማለት ነው። የሀገር ጣፋንታ ከድርጅት ጣፋንታ ጋር የተሳሰረ ሲሆን ጉዳዩ ለእድል በመተው ብቻ የሚፈታና የሚቃለል አይሆንም ማለት ነው። ለሩብ ክፍለ ዘመን የክልሉን ህዝብ ታግሎ በማታገል የደሄዲኒያ ድግሚና ቀላል የሚባል አልነበረ። ኋላም የህዝቡ የመልማትና የመልካም አስተዳደር ጥያቄዎች ተበራክተው ፈታኝ አጣብቂኝ ውስጥ ገባ። በተለይም ደግሞ ያደረጃጀት ጥያቄዎች እዚያም እዚህም ብቅ ማለት ጀመሩ። የተማረሰው በብዛት ሲመጣ ሞጋች እንደሚሆን ይታወቃል ካልተማረሰው ይልቅ። ስለዚህ የትምህርት ማስፋፋት ስራ ስንሰራ የተማረ ወጣት ይመጣል። የተማረ ወጣት ደግሞ ካልተማረ አርሶ አደር ይልቅ ጥያቄ እንደሚያበዛብን እናቀላለን። ፖለቲካሊም ኢኮኖሚካሊም ብዙ በርካታ ጥያቄዎች ዘንድ እንደመጣ እናቀላለን። ስለዚህ አሁን ይሄን የተፈጠረውን ጸጋ ነው በነገራችን ለዲሞክራሲ ግንባታ በጣም አስፈልጊ ነው። በሌላ መንገድ ደግሞ የለውጡ ተስፋ በተጨማሪነት ይዟቸው የመጣቸው ተጨማሪ ፍላጎቶች አሉ። እነዚህ ሁለት ከባባድ ጉዳዮች በተመሳሳይ ጊዜ መልስ መስጠት የሚጠይቀን ወቅት ላይ ያለን።
የድርጅቱ 10ኛ መደበኛ ጉባኤ ያደገ የመጣውን የህዝቡን ጥያቄ ምላሽ ለመስጠትም ጥናትን መሰረት ያደረገ መሆን እንዳለበት ከተግባቦት ደረሰ። አማራጮች ያስቀምጣል። ከአማራጮቹ መካከል ህዝብ የተሻለው ነው የሚለውን እንዲቀበል ድርጅቱ የራሱን አማራጭ እንዲወስድ በሚል መንገድ የቀረበ ስለሆነ ፖዚቲቭ ነው። ጥናት በነገር ላይ ለምክር ነው የሚሰራው። አስተሳሰብ ለመቅረጽ ነው። ዝም ብዬ ነው ከመወስን ያንድ ቀበሌ ችግር ይሄ ነው ሲባል ዝም ብዬ ውሃ ነው የሚቸግር ወይም ከማለት በጥናት ተመስርቶ ሲመጣ ግን ቀደም ተከተል ይቀመጥና ለመጀመሪያው ችግር የመጀመሪያው ትኩረት እየሰጠ እንደ ማረክ ስለሆነ ጥሩ ነው ብዬ ነው ማስበው። ሁሉም በየፈርጁ ጥናቱ ስላቀረበው አማራጭ ሐሳብ ይወያይም ጀመረው። ድርጅቱ ነባርና የክብር ተሰናባች አመራሮች መድረክ ስለ ትላንት ሁኔታ እንዲህም አውቃ በግሌ ከመጀመሪያ ጀምሮ ከመስረታው ጀምሮ የነበርኩ እንደመሆኑ መጠን ከነውሰነቱ ከነችግሩ በህዝብ ተሳትፎ ውይይት ወደ ጋራ የተመጣበት ሁኔታ ነው። በነገራችን ላይ ህዳር 24/2004 አመተ ምህረት ቻርተሩ ሲጸድቅ አሁን የደቡብ ክልል የሚባሉት 5 ክልሎች ነበሩ የተዋቀሩት። እነዚህ 5 ክልሎች ማንነትን መሰረት ያደረጋል ነበርም ያንንም ቢሆን ማለት ነው። ሞር ጂኦግራፊካሊና የታያጅ የሆኑ ብሔረሰቦችን የሚያካትት ነበር። ለምሳሌ ክልል 7 ለጥስት ክልል 7 ማለት ጉራጌን ያንን ስልጣንም ይጨምራል። ሀዲያ ከምባታ የመሳሰሉት አካተው ያዘ። ስለዚህ ጂኦግራፊካል አከላለል መሰረት ያደረገ በመጠጋጋትም ስነ ልቦናዊ ሁኔታን መሰረት ያደረገ እንጂ አንድን ብሔር ለብቻው አውጥቶ በማንነት ላይ ተመሰረተ ክልል አልነበረ። ክልል 8 ምትመጣ ሲዳማ አለ፣ ጌዲኦ አለ፣ ቡርጂ አለ፣ ሌሎችም ነበሩ። ሶ ልዩነቱ ምንድነው? ጠበብ ብለው በክልል ተዋቅረው የነበሩ አካባቢዎችን ሰፋ ወዳለ አደረጃጀት ምን ለውጡ ካልሆነ በስተቀር ያንንም ማንነትን መሰረት ያደረጋል ነበርም። በኋላ ደቡብ ክልል ሲመሰረት ማንነትን መሰረት ያደረጋል ነበር። ይመሰሉ ያደረጃጀት ጥያቄ ቅጽበታዊ አይደለም፣ ትላንትም የነበረ እንጂ። ስለዚህ የክልል ጥያቄዎች በደንብ ይነሳ ነበር። በ93 94 አካባቢ ይነሳ ነበር። አንዳንዱ አልተጠቀምንም በሚል ክልል ቢሆን ነው የምንጠቀመው የሚል ያነሳል። ግን በዋናነት ህዝባዊ መሰረት መያዝ ላይ የራሱ ጉለቶች አሉት። ግን እስከ ማቀው ድረስ ደኢህደግ የዛሬው ደኢህደን ማለት ነው ከመመስረቱ በፊት ቀደም ብሎ ከክልሉ በፊት ድርጅቱ የተመሰረተ። ስለዚህ እነዚህ በድርጅቱ ውስጥ የታቀፉ አካላት በእነዚህ 5 ክልሎች የሚገኙ አካላት በድርጅት አንድ ላይ እንደመጣን ሁሉ ክልላዊ አስተዳደራችንን አንድ ላይ እናስተሳሰር ሚል መነሻ ውይይት ነበር። በዚህ ውይይት ላይ ታሳቢ የተደረጉ የነበሩ ጉዳዮች አንድ 4-5 ጉዳዮች ነበሩ። የመጀመሪያውና ትልቁ ይነስም ይብዛ ተመሳሳይ የሆነ ተጠጋግ የሆነ ስነ ልቦና አለን፣ ጂኦግራፊካል አቀማመጥ አለን። ስለዚህ በጋራ ብንለማ በጋራ ብንሆን ይበልጥ ተጠቃሚ እንሆናለን። እንደ ዛሬው የተማረ ሰው ሁሉም በተመጣጣኝ እኩል ወይ ደግሞ የተጠጋጋ የተማረ ሰው አልነበረው። አንዳንዶቹ የተሻለ የተማረ ሰው ነበራቸው፣ ሌሎች ደግሞ ጭራሽ ምንም የሚባል ነበር። ስለዚህ ኃይላችንን አዋህደን ብንንቀሳቀስ የበለጠ እንደማለን ሚል አንድና መሰረታዊ ነገር ነው። ሁለተኛው በአገር ደረጃ ትልቅ ስትሆን ስትሰባሰብ የምታሳድረው ኢንፍሉዌንስ እና ትንሽ ሆነህ የምታመጣው ኢንፍሉዌንስ የተለያየ። ስለዚህ በዚች ሀገር ፖለቲካል ኢኮኖሚ ላይ መጫወት ያለብን ሚና ልንጫወት ከሆነ አንድ ላይ መሰባሰብ ነው የሚጠቅመን ያለ ብለን 4-5 መመዘኛዎች ወጥቶ በዚህ ላይ ዲስከስ ተደርጎበታል። ይሄ ዲስከሽን ደግሞ በክልል ደረጃ ምሁራን፣ የከተማ ማህበረሰብ፣ አርሶ አደሩ መጥቶ ገና አዋሳ የክልሉ ማዕከል ሳትሆንም እዚህ ውይይት ተካሂዶበታል። በ5ቱም ክልሎች ማዕከላት ውይይት ተካሂዶበታል። በየወረዳው ውይይት ተካሂዶበታል። እንግዲህ ውይይቱ በቂ ነው። በሚገባው መጠን ተካሂዷል ወይስ አልተካሄደም ሊያነጋግር ይችላል። ግን ያኔ የነበረው ኢንቴንሽን ከማነስ መብዛት ኃይል መሰባሰብ ነው።
ጥንካሬን አንድነት የተሻለ ነው የሚል አሳሰበና የጋራ እንቅስቃሴ ተይዞ የተገባበት። ስለዚህም ይሄ ውይይት ከተካሄደ በኋላ የአብዛኛው ሰው ሊባል በሚችል ደረጃ ወደ አንድነት መምጣቱ አስፈላጊ ነው ከነዚህ መሰረታዊ ነጥቦች ብሎ ተነስቷል። ያንንም ቢሆን የተነሱ ነጥቦች አልነበሩ ማለት አይደለም። ለምሳሌ ማዕከሉ እዚህ የሆነ ቦታ ቢሆን አማራጮች ነበሩ። ያንን እዚህ አርባ ምንጭ ሆሳዕና ሚሉ አማራጮች ነበሩ። ስለዚህ ከሩቅ ቦታ ተነስተን ሊድቀን ይችላል ሚል ስሜቶች ነበሩ። ኤንድ አንዳንዶቹ ሰፋ ያለ ወረዳዎች አሏቸዋል፣ ሰፋ ያለ ክልልን የያዙ አካባቢዎች አሉ። ለምሳሌ አሁን ጉራጌ ዞንን ብትወስድ ስልጥን ጨምሮ ብዙ ወረዳዎች ነበሩ። ስለዚህ ይህን በአንድ ዞን መጨፍለቅ ተገቢ አይደለም። ከሆነ ምስራቅና ምዕራብ ዞኖች ተብለው ግን የክልሉ አካል ብንሆን ሚል ጥያቄዎች ነበሩ። እንደነዚያን ጀኒውን የሆኑ ጥያቄዎች ማለት ነው። ቁም ነገሩ እነዚህ ጥያቄዎችም ታሳቢ ተደርገው ከመለያየት ይልቅ አንድ ላይ ብንሆን ጥቅሙ የትኛው ይሻላል በሚል ውይይት ተካሂደውበት ወደ አንድነት የተመጣበት ጊዜ ነው። ለምሳሌ አሁን የምዕራብ ዞኖች የምትላቸው ክልል 11 የምትላቸው ያንን ቢሆን ሊድቀን ይችላል ሚል ጥያቄ ነበራቸው። ያንን ቢሆን ነገር ግን በመሰረተ ልማት ማስተሳሰር እንሰራለን አቅማችን መፈቀደ መጠን። ስለዚህ ለርቀት ብለን ያን ሁኔታ መፈጠር የለበትም በሚል ፖለቲካል አካሉም ተወያይቶ ህብረተሰቡ ይነስም ይብዛም በየአካባቢውም በየማህበራዊ መሰረቱም ውይይት አካሄደው ወደ አንድነት የተመጣበት። ክልሉ ተገቢውን አገልግሎት ለተገቢው ህዝብ በአግባቡ አልሰጠም ብሎ ባሰበ ጊዜ ሁሉ በተለያየ ጊዜ አደረጃጀት ጥያቄዎችን ህዝቡ ሲያነሳ ነበር። ስለዚህ ይሄ ብቻ አይደለም፣ እኛ ልክ ልንወጣ ከማለታችን እኮ በፊት ነው ሁሉም ቦታ ያለው አደረጃጀቶች ጥያቄዎች በጣም ፈንድቶ ይወጣ። ይሄ የሚተነበይ ሳይሆን የሚታወቅ እውነት ነው። ልዩነቱ መንስኤዎቹ ምንድን ናቸው፣ እንዴት እንፍታቸው የሚለው ላይ ግን ግልጽ ስራ ሰርተን አልቆየንም። ስለዚህ ነው ለዛሬው አመራር ይሄ ሸክም ሆኖ ያለው ማለት ይቻላል። ያኔ በነበረው ፖለቲካል ኢኮኖሚ ትክክል ነው እያሰባል። ከዛም በኋላ እንደምታስቡትም እንዳያችሁትም ደቡብ ክልል ለኢትዮጵያ አንድነት ተምሳሌት ነበር። 25ኛ ዓመታችንን የደሄደን ምስረታ በዓል ባከበርን ጊዜ አይታችኋል። ከሁሉም አካባቢ የመጡ እንግዶች በመፈቃቀድ ላይ ለተመሰረተች ኢትዮጵያ መሰረት ነው ብሎ ይሄዱበት። ግን ሊሰመርበት የሚገባው ነገር ሁለት ምርጫ የለንም፣ ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው። ሁለተኛው ምርጫ መጠፋፋት ነው። መጠፋፋት ለማንም ጤነኛ ሰው ምርጫ ሊሆን አይችልም። ምርጫ መሆን የሚችለው ጉዳይ ቻሌንጅም ካለ ኮንፍሮንት አድርገን ተማምነን አንዳችን የአንዳችንን ቁስል እያየን አብረን እየታመምን እንዴት ያንን ሽረን ወደሚቀጥለው ነገር እናድጋለን የሚለው ምርጫችን መሆን ያለበት ይመስለኛል። ደግሞ ያኔ የነበርንበት ሁኔታ ላይ አይደለም። መለወጥ ያለባቸው ነገሮች ይለወጣሉ። ግን ስለለወጥም እንዴት ነው? ያኔ በቂ በሆነ መንገድ አልተወያየንም፣ አልተነጋገርንም እያል አሁንም ሳንነጋገር የአንዱ ሰው እጣ ፈንታ በሌላው ላይ የሚወሰን ሆኖ እያለ ሳንነጋገር እንፋታ ብንልም ሌላ ጥፋት ነው የሚሆነው። ስለዚህ እኔ ሰነዱ ቁጭ ብለህ ለመወያየት ለመነጋገር ወደፊት ምን ይሻላል ምን መፍትሄዎች ብናመጣ ነው የዚህን ህዝብ ተጠቃሚነት ይበልጥ እናረጋግጥ የምንችለው በሚል ቁጭ ብለን እንድትነጋገር በጥናት ላይ የተመሰረተ በስሜት ላይ ሳይሆን በጥናት ላይ የተመሰረተ ውይይት እንድታካሄድ ይጋብዛል። ስለዚህ ለእኔ ሰነዱ ትልቁ ነገር አንዱ ሰው በተለያየ አካባቢ ሊያገኝ የሚፈልገውን ነገር ለማሳካት ሲል ድሮ የነበረው ነገር ልክ ከሆነ ጫካ ውስጥ ፊሽካነር ተነፍቶልህ እንደተሰባሰብክ ተወያይተህ ተነጋግረህ የራስን ጉዳይ ወስነህ እንደመጣህ አካል እንዳልሆንክ ተደርጎ የሚደረገው ትርክት የነበረው ውሸት ነው።
በተግባር ውሸት ነው ሰነዱም ውሸት መሆኑን አረጋግጧል ማለት ነው። የሲዳማ ህዝብም ሊወያይበት ይገባል። አብረው ተኖሩ የክልሉ ህዝቦችም በዚህ ጉዳይ ላይ የመወያየት እድል ማግኘት አለባቸው ማለት ነው። ህገ መንግስታዊነቱን አክብረን ተቀብለን ስናበቃ አፈታቱ እንዴት ይሁን ሚለው ላይ ጥናት ያስፈልጋል። የግለሰቦች ግንኙነትም ሲለያይ ፍርአት አለው የሚለያይ ሲሆን አብሬ ቀጥላለው ካለም ፍርድ ቤት ሪኮንሲደር አድርጎ ውሳኔያቸውን ሚያስቀጥልበት ፍርአት አለ እንለያያለን ሲሉ ሚያስቀጥልበት ፍርአት አለ። ይሄ ደግሞ ፖለቲካሊ ህዝቦች በፈጠሩት ኮንሰንሰስ በጋራ አንድ ቤት መስርተው የቆዩበት ክልል እንደመሆኑ መጠን ዝም ብሎ የሁለት ግለሰቦች ግንኙነት እንኳን ከባድ ነው። ቀደም እንዳልኩት ቀላል ግንኙነት አይደለም ማለት ነው። ከምንም በላይ አዲስ ማንነትን የጨመረ ግንኙነት ነው። የደቡባዊነት ስነ ልቦና ይሄ የበለጠ ወደፊት ጥናት ይጠናበት ይሆናል። አንዱ ህዝቡ ከጫፍጫፍ አላፈርስም ያለው ይሄን ስነ ልቦና ነው። ይሄ ስነ ልቦና በርቀት እንደምንገምተው ሳይሆን ጥልቅ ትርጉም በህዝቦች ልብ ውስጥ እንዳለ ያየንበት ጥናት ነው። ይሄ ጥናት ሶ ከኢትዮጵያዊነት በየአካባቢው ከሚጠራበት 56 አይነት ማንነት በተጨማሪ ሶስተኛ አዲስ ማንነት ደቡብ ላይ ማሳደግ ተችሏል ማለት ነው። ይሄ ሀብት ነው። ሞጋች ነኝ የሚለው ህብረተሰብ ምክንያታዊ መሆን አለበት። ዝም ብሎ በስሜት መነዳት የለበትም። ምንድነው የሚጠቅመው ለነገ? ምክንያቱም ዛሬ በታሪክ አጋጣሚ እኛ ከላይ ሆነን የምናስተዳድር ሰዎች ትላንት ወጣት ነበር፣ ነገ እሱም እዚህ ቦታ ላይ ይመጣል። በመንግስት አቅምና በህዝብ አቅም ሊሆንለት የሚገባውን ነገር ልኩን አውቆ በጠየቅ ልኩም ጠይቆ ሳይሳካ ሲቀር ደግሞ በሰላማዊ መንገድ ይህንን አስተዳደር በዲሞክራሲያዊ መንገድ ህዝብን አሳምኖ የመቀየር አማራጭ ነው መጠቀም ያለበት እንጂ በኃይልና በጉልበት ነገሮችን መንቀጥ በተለይም ደግሞ የተለየ አስተሳሰቦች እንዳይራመዱ በመከልከል በማፈን በተለያዩ አደረጃጀቶች የሚሄደው ወጣቱም አይጠቀምበትም፣ መንግስትም ህዝብም ሀገርን የሚጎዳ ነው የሚሆነው የሚል ሀሳብ